Pleasure. Welcome. Thank you so much. How are you? የኢትዮጵያና የጋና የሁለትዮሽ ትብብር ከ58 ዓመታት በላይ አስቆጥሯል። በፓን አፍሪካኒዝም አቀንቃኝነታቸው የሚታወቁት የጋናው ፕሬዝዳንት ኳሚ ንክሩማና ለአፍሪካ አንድነት ድርጅት መሰረት አስተዋጽኦ ያበረከቱት አጼ ኃይለ ሥላሴ ለሁለቱ ሀገራት ግንኙነት መሰረት የጣሉ መሪዎች ናቸው። ሁለቱ ሀገራት በጸረ ቅኝ ግዛት ትግሉም ቢሆን በትብብርና በፖለቲካው መስክ ቆየት ያለ ግንኙነት አላቸው። በኢኮኖሚና በዲፕሎማሲያዊ ስርዓት ግንባታ ምሳሌ የሆኑ የመጡት ሁለቱ ሀገራት ትብብራቸውን ወደ ላቀ ደረጃ ለማሳደግ የተለያዩ ስምምነቶችን በማድረግ በጋራ እየሰሩ ነው። የፌዴሪ ፕሬዝዳንት ክቡር ዶክተር ሙላቱ ተሾመ የጋናውን ፕሬዝዳንት ናና ኡኩፎአድን በጽህፈት ቤታቸው ተቀብለው አነጋግረዋል። የፕሬዝዳንቱ ፕሮቶኮልና የኮሙኒኬሽን ዳይሬክተር አቶ አሸብር ጌትነት የፕሬዝዳንቶቹ ውይይት ሁለት ጉዳዮች ላይ ያተኮረ ነበር ብለዋል። የጋናው ፕሬዝዳንት ናና ኡኩፎአዶ ከክቡር ፕሬዝዳንት ዶክተር ሙላቱ ተሾመ ጋር ያደረጉት ውይይት በአጠቃላይ በሁለት ነገሮች ላይ የተመሰረተ ነው ማለት እንችላለን። የመጀመሪያው ነገር እስካሁን ባሉት ሂደቶች ኢትዮጵያና ጋና የሚያደርጉት ግንኙነት አለ። በተለይ በፖለቲካው ግንኙነት የረጅም ጊዜ ግንኙነት አላቸው። ከዛ በተጨማሪ እንግዲህ የኢትዮጵያ አየር መንገድ በሳምንት 7 ቀን ወደ አክራ ይበራል። ስለዚህ ይሄንን አጋጣሚን በመጠቀም ሁለቱ ሀገራት የሚኖራቸውን የንግድ ልውውጥ ከዛ በተጨማሪ ያሉ ግንኙነቶችን ማጠናከር የሚቻልበት እድል ስላለ በዚህ ላይ አብረን እንስራ የሚል ሀሳብ አንስተዋል ሁለቱም ፕሬዚዳንቶች። ግንኙነታቸው ቆየት ያለ ዘመን ያስቆጠረ ቢሆንም የኢኮኖሚ ትስስራቸው ግን እዚህ ግባ የሚባል አይደለም ያሉት አቶ አሸብር፣ ይህ የሁለትዮሽ ግንኙነታቸው በሚጠናከርበት ደረጃም ሁለቱ ሀገራት ተነጋግረዋል ነው ያሉት። በፖለቲካው መስክ ሰፊ የሆነና የቆየ ግንኙነት አላቸው። ይሄ ግንኙነት ረጅም ጊዜ እንደመሆኑ ወይም ደግሞ እንደማስቆጠሩ መጠን ግን በኢኮኖሚው ረገድ ያሉት ግንኙነቶች ያን ያህል የሚጠበቀውን ያህል የዳበሩ አይደሉም። የተለያዩ ስምምነቶች የተፈረሙ ነው ያሉ፣ እነሱም ደግሞ ወደ ተግባር በመግባትም ደረጃ ገና ናቸው። እነዚህን ማጠናከር በሚቻልበት ሁኔታ ላይ ተነጋግረዋል። ሁለቱ ሀገራት ያላቸውን መልካም ተሞክሮ በመቀመር በጋራ ለመስራትም ፕሬዚዳንቶቹ ተመካክረዋል። ኢትዮጵያም የራሷ በተለያዩ ዘርፎች ያላት ተሞክሮ አለ፣ ጋናም እንደዚሁ። ስለዚህ ከንግድና ኢንቨስትመንት ወይም ደግሞ በጸጥታ ረገድ ከሚያደርጉት ግንኙነት በተጨማሪ የእርስ በርስ ልምድ ልውውጥን በማድረግ የሁለቱ ሀገራት ህዝቦችን ተጠቃሚ ማድረግ የሚቻልበት ሁኔታ ላይ እንስራ የሚል ሀሳብ አንስተዋል። ሁለቱም መሪዎች በዚህ ላይ ወደፊት ጠንክሮ ለመስራት እንደገናም ደግሞ የደረሰበትን ሁኔታ ለመከታተልና ውጤታማ ለማድረግ ነው ቃል የገቡት። የጋናው ፕሬዝዳንት ናና ኡኩፎአድ ሁለቱ ሀገራት ያላቸውን የቆየ ታሪካዊ ግንኙነት አንስተው አሁን በጋራ ለመስራት ከፕሬዝዳንት ሙላቱ ጋር መነጋገራቸውን ነው የተናገሩት። The role of our own leader Kwame Nkrumah, the role of the Emperor Haile Selassie. We've had a good exchange of views about how we can develop the bilateral relations between our two countries, especially in the area of economic cooperation. I think it's something that all of us in Africa need to do more and more often.